ክብራን ምስጥሮችና ከፍተኛ የመንግስት ስራ ኃላፊዎች ክብራን የስራ ስርዓቱ ተካፋዮች ክብራትና ክብራን ፕሬዝዳንት ክብራቶ ግርማ ወልደ ጊዮርጊስ በስነ ስርዓቱ ላይ መገኘት ፈቃደኛ ቢሆኑም ሊገኙ ባለመቻ በቻላቸው ሳቸውን ወክዬ ንግግር እንዳደርግ ወይ መልእክታቸውን እንዳስተላልፍ ስላዘዙኝ ነው። በዚህ መሰረት የንግግራቸውን ሙሉ ቃል እንዳሰማኝ እንድፈቀድልኝ በአክብሮት ጠይቃለሁ። ክብራትና ክብራን በዚህ ከፍተኛ አጥራቆትና ህዝባዊ ንቅናቄን በሚጠይቀው የአረንጓዴ ኢኮኖሚ ልማት ህዝባዊ ንቅናቄ ስነ ስርዓት ላይ መልእክት ለማስተላለፍ በመቻለ በራሴና በኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ ስም የተሰማኝን ደስታ ለመግለጽ እወዳለሁ። አገራችን ኢትዮጵያ የታወቀችበት የበለጸገው የተፈጥሮ ሀብቷ ለተያዘችው ፈጣን የኢኮኖሚ ልማት ቁልፍ መሳሪያ መሆኑ ግልጽ ነው። ሆኖም ይህ ሀብት አግባብ ባልሆነ አያያዝና አጠቃቀም ምክንያት ከጊዜ ወደ ጊዜ በአስደንጋጭ ሁኔታ እየተጨፈጨፈና እየተመናመነ ይገኛል። ሁኔታው በዚህ ከቀጠለ በቀላሉ ሊተኩና ሊታደሱ የማይችሉ የተፈጥሮ ሀብታችንና አግራዊ ምልክቶቻችን ላይ የሚደርሰውና የሚከተለውን መዘዝ መገመት አያዳግትም። ችግሩን አስቀድመን ካልተከላከልነው በስተቀር አሁን የምናያቸው የበረሃማነት መስፋፋት፣ የተፈጥሮ አደጋዎች፣ ከሙቀት መጨመር ጋር የተያዙ ተዛማጅ ችግሮች ሰብአዊና ተፈጥሯዊ ቀውስ ማስከተላቸው አይቀርም። ፈጣን እድገት ከፍተኛውን አስተዋጽኦ ያበረከተው የግብርና ክፍለ ኢኮኖሚ መሆኑ የታወቀ ነው። በአምስት ዓመቱ እድገትና ትራንስፎርሜሽን እቅድ ላይ እንደተመለከተው የግብርናውን ምርታማነት በማሳደግና ዘላቂነትን በማረጋገጥ ክፍለ ኢኮኖሚ በቀጣዩ አምስት ዓመታት ኢኮኖሚ ዋነኛ ምንጭ ሆኖ እንደሚቀጥል ይገመታል። የተፈጥሮ ሀብት አጠቃቀምንና አያያዝን በተመለከተ መንግስት ያወጣቸው እቅዶች በስራ እንዲተረጎሙ ሁሉም ባለድርሻ አካላት ሊረባረብ ይገባል። አካባቢያችንን ከብክለት ማጽዳትና አረንጓዴ ውበቱ ሳይጓደል በልምላሜ መጠበቅ ለመንግስት ብቻ የሚተው ኃላፊነት ሳይሆን የሁሉም ዜጋ ድርሻ ነው። የዓለም ሙቀት መጠን መጨመር ለዓለማችን ስጋት ያሳደረ የወቅቱ አንገብጋቢ ችግር በመሆኑ ሁሉም የህብረተሰብ ክፍል ከመንግስት ጎን ተሰልፎ የአየር ለውጥን በተለይም በረሃማነትን ለመከላከል የሚካሄደውን ጥረት ይበልጥ አጠናክሮ መቀጠል ይጠበቅበታል። በተለይም መንግስታዊ ያልሆኑ ድርጅቶች፣ ህዝባዊ ማህበራትና የሃይማኖት ተቋማትና ግለሰቦች በተፈጥሮ ሀብት አያያዝና ጥበቃ ረገድ እያበረከቱ ያሉት ጉልህ አስተዋጽኦ የሚደነቅ ነው። ጅምር ጥረቶቻችን ምልዓተ ህዝቡን በማሳተፍ በንቅናቄ መልክ የሚቀጥል ከሆነ የተፈጥሮ ሀብታችንን ከውድመት ጠብቀን አካባቢያችንን የማይበክል አረንጓዴ ልማትና የኢኮኖሚ እድገት ማስመዝገብ እንችላለን። ከዚህ አንጻር የጉራጌ ዞን የአረንጓዴ ልማት ስትራቴጂ ቀርጾ ወደ ንቅናቄ መግባቱ የሚበረታታ ነው። የጉራጌ አርሶ አደር እያካሄደ ያለው የተፋሰስ ልማት አገራችን የጀመረችውን የአረንጓዴ ኢኮኖሚ ልማት ለማረጋገጥ የበኩሉን ድርሻ እንደሚያበረክት የጸና እምነት አለኝ። አሁን ወቅቱ የዛፍ ችግኝ የሚተከልበት ወቅት ስለሆነ ጊዜው ሰዓት በመረባረብ ከወረዳ እስከ ቀበሌ ባለው መላው የጉራጌ ዞን የደን ልማት ለማካሄድ ፕሮግራም እያያዙ አርአያነት ያለው ተግባር ነው። የጉራጌ አረንጓዴ ልማት እውን ለማድረግ አርሶ አደሩ ብቻ ሳይሆን በብዛት በከተሞች የሚኖረው የጉራጌ ህዝብ በንቃት መሳተፍ አለበት። እንኳን ዞኑ የአረንጓዴ ልማት ነድፎ ህዝባዊ ጥሪ አድርጎ ይቅርና ቀድሞውንም ጉራጌ ስራ ወዳድ ስለሆነ በከተማ የሚኖረው የጉራጌ ህዝብ ዞኑ ባወጣ ፕሮግራም መሰረት
ከጣይነት ያለው ተሳትፎ እንዲያድር ትሬና አቀርባለሁ። ከዚህ አንፃር አምደ 6 ቀን 2005 ወደ ጉራጌ ዞን የአረንጓዴ ልማት ተልኮ አንግባቸው የምትጓዙ የአረንጓዴ ልማት አርበኞች ምኞታችሁና ተግባራችሁ እንዲሳካ ያለኝን ምኞት ለመግለጽ እወዳለሁ። የተጀመረው የአረንጓዴ ልማት እንዲሰምር መንግስት ከጎናችሁ እንደማይለይ ለማረጋገጥ እወዳለሁ። እግዚአብሔር ኢትዮጵያን ይባርክ። አመሰግናለሁ ብሏል። Yeah.
ፌደራል የክልል የአዲስ አበባ ከፍተኛ የመንግስት አመራሮች የተከበራችሁ የልማትና ባህል ቦርድ አባላት የተከበራችሁ በአዲስ አበባ ከተማ የክፍለ ከተማ አመራሮችና ተሳታፊዎች የተከበራችሁ ምሁራን የስነ ጥበብ ባለሙያዎች አርቲስቶችና ስፖርተኞች የተከበራችሁ ጥሪ የተደረገላችሁ ባለሀብቶችና ተጋባዥ እንግዶች ክቡራትና ክቡራን በዛሬው ዕለት የጉራጌ ልማትና ባህል ቴሌቶን ማስተዋሻ ሊሆን በሚችል ደረጃ በዘቢዳር አንዝሬ የወልቂጤ ዩኒቨርሲቲ በተረከበው ቦታና በ13ቱም ወረዳዎች የከተማና የገጠሩ ህዝብ አቀናጅቶ ያሳተፈ የችግኝ ተከላ ፕሮግራም እነሆ እንደምታዩት በአጥጋቢ ሁኔታ ተከናውኗል። ይህ ፕሮግራም የተሳካ እንዲሆን የመንግስት የሲቪል ማህበረሰቡ የግሉ ክፍለ ኢኮኖሚ የአካዳሚክ ማህበረሰቡ የሃይማኖት መሪዎችና በተለይም የአርሶ አደራችን ጠንካራ ተሳትፎ የታከለበት ነው። በዚሁ መሰረት በተለይ የጠቅላላ የፕሮግራሙ የህዝብ ግንኙነት ወጪና የዘቢደር አንዝሬ ፕሮግራም የተሳካ እንዲሆን መላ አቅማቸውን በመጠቀም ከተወላጁ ገንዘብ በማሰባሰብና ሁለገብ ተሳትፎ በማድረግ በአዲስ አበባ የሚገኙ 10 ክፍለ ከተሞች ልደታ፣ ኮልፌ ቀራኒዮ፣ አዲስ ከተማ፣ ቦሌ፣ አራዳ፣ ጉለሌ፣ የካ፣ ቂርቆስ፣ አቃቂ ቃሊቲና ንፋስ ልዳፍቶ ሌሎቹን ፕሮግራሙን ስፖንሰር ያደረጉ አካላት የአዲስ አበባ ክፍለ ህዝቦች ወደ ወረዳቸው ሄደው ችግኝ ለመትከል ያደረጉት እንቅስቃሴና የመላው አርሶ አደር ተሳትፎ ሊመሰገን የሚገባው ነው። ረጉ አካላትን በሚመለከት ከተወሰነ ጊዜ በኋላ ይቀርባል እናንተ ማወቅ ስላለባችሁ
ስለዚህ ዛሬ ያደረግነው ፕሮግራም የተሳካ እንዲሆንና መሳካቱን ዘላቂነቱ እንዲቀጥል በባህላችን መሰረት በሀገር ሽማግሌዎች ምርቃት ነው የምንጀምረው። በመላ ኢትዮጵያ ሰላም ፍቅር ኢትዮጵያውያን አሜን። ይልቁ ያከብርሃማ ህይወታ ምሰራሃና የኢትዮጵያ ታዋት ከትያቢ አሜን። ማማጋዲያ ተበደረን ፍርድ ጓደረን በትጥየ መራሃይ ወታይህ ያ አሜን። ያቦ የዴ ለፈካ ወገኝን መጥራ አሜን። ጉራጌ በሰሞኑ ከመቶ ሺህ በለን ገቦ ዚያን ገባ ጉራጌ ጉራጌ አንከባም ዝነጀሃን ልማታ በከተህን አሜን። ያያ በከተህን አሜን። ያያ በከተህን አሜን። ኢትዮጵያ ወጣ መሰላ ወመደራ ጉጣም ስላ አሜን። የሰብሪ እንጃ ያብራርከህ አሜን። አባታን ያሰብከ ያብራርኩ ያሰብከ ያብራርከህ አሜን። ወጣ መሰላ ወጣም ስላ አላህ ካነህ አሜን። በእግዚአብሔር አንከባታን ይባቲችሉ ይሾማቲችሉ ይሸራቲችሉ ያጅራኛቲችሉ በጎታ እንካለ ወቄ ባጉራገኔ እንጃ አክማደራ ሄትነገ አሜን። አክማራ ትፈያጊሃ አሜን። ለያጃ ሀቀጠር ሀመኪና ሀበሳን ከጉራን ተከነ ወብዲን የለምሰል ዚያጀነ በማሞ ዘንጋ ያሃያ አሜን። በየሰላ ሀመደር በማሞ የትራክ አሜን። ወቀረከተና አብጋ ያሃህን ማሞ ዘንጋ ያሃህን ተፈራካከለ አንጀትን ማሞ ዘንጋ ያበሳከለ ይፍታትን ሶዶ ሙክታ መስካን ሙክታ ማሞ ያበሳከለ ይፍታትን በደንጃ የበትብከ ወጣን ሾትከ ባሃህን በመንግስት ወንበር ተዋና ጥጥየ ጎሄ ተትበደሊት ኢትዮጵያ ጥጥየን በሪ አሜን። ኢትዮጵያ ከዳሃ አተበር ግን ተጋጋ ሀዘ ክትሮሳ ተጋጋ ሀገ ዳጉራገን እንጋ ፍልት ቢሰብ አንደጁ ቲቪ አቁተይ እንደ አጁ ቲቪ አቁተይ ኤፉ ቲቪ አቁተይ ገን ዳጉራገንም ዘንጋ አይተታህን የማምር ኮባ አለ ከዳጉራገን ተ ሲወጣ መረወይ ሙጫፍታ ሲበሳፍራ ቻንጣፍታ ዳጉራገን ብራት ያዘንምታ ቅባዱ ተላንም ምን ይገባ ዳኳ ብራትና ኳን በኳ ታገ ወደ ካለፈ ዛሬ አጠየ ወርታው ከበለ ኢትዮጵያ ታውት የብያው አና ባጭሩ ተደተት መስኩን ደት መስኩን ተበሳ በማሞ ይግባ እግዚአብሔር እግዚአብሔር ባለንም ጫማ በተት በጉራም በከናም ጫማ የበትት እክፈከ አትፈፋ እግዚአብሔር መንግስቱ ያው የማግባ ኢትዮጵያ ገን ባለም ያብለት ባይሮፒያ ያብለት ኢትዮጵያ ልማት ገኝን ለልማት ገኝን ልማት ወድ ኢትዮጵያን በሳምን ኢትዮጵያ አይሮፓ በሳምን ቆት ኢትዮጵያ ባለም ታለም ቱዳደረት ያፍካ አሜን። ታለም ታነት ይጠረው ወይ ታይሮፓ ወይ ቱዳደረት ጌታ ያፍካ አሜን። አሳብማ የትማምም ኮ ባዘራን ገግቶ ማርኩ ታና አመት አሽራ በሳሰ ባለም በማማ ያግማ አሜን። ተማመሰለ አሜን። በዚህ በጉራጌ ማዕከል አቋ ተገኘካ በዚህ ባትሽን ገኝ አብርዛ ያሳን በሳህም ትትገባ ማመዘንጋ ቤታ አይዝም ግባ ያለም አን ለማታ አይልማ አሜን። ያለም አን ለማታ አታጀት እንደገና ትትበሳ ባስፋልት የቆማ ትኩትበ ነው ወጫ እንደገና ትጉበኝነት ባስፋልት ነካ አሜን። ባስፋልት ነካ ማመዘንጋ ነካ አቋ ቤታ ትትገባ በሰላም ግባ አሜን። የሃይማኖት መቻቻል ጉራጌ እግዚአብሔር ስምምነት ፈሪ ያብኸ ዋና ወዘንጋ ስምምነት ፈር ስምምነት ያብኸ የሃይማኖት አመቻቻል ጉዳ ጆርጅንኸ አሜን። ከኛ ሃልማ ትትለማየር ኢትዮጵያ ያሰላን ማመዘንጋ ጉራጌ ያስላ ያስላ ያማራ ሃማ ዮረሞ ሃማ የትግሬ ሃማ የለማው ገኝ ሃማ ከልማ ጉራጌ ልማ አሜን። አትለማይ በሃይንደር መድሃኒ ዓለምም ያ በጣም እናመሰግናለን የሀገር ሽማግሌዎችን። ያው ዛሬ መስቀል የሚመስለው ልክ እንደው እንዳማረብን ፕሮግራሙን እንድንጨርስ የተለያዩ ተናጋሪዎች አሉ። ማህበራችን ጋር የዞኑን አጠቃላይ የአካባቢ ጥበቃ ለመደገፍ ከኛ ጋር የሚሰሩ አካላት አሉ። ቶሎ ወደ ሌላ ቦታ መድረስ አለባቸው። እነሱ ልጋብዛለሁ። በመጀመሪያ የምጋብዘው የበራችሁ የተከበራችሁ የአካባቢው ማህበረሰቦች ክቡራትና ክቡራን ክቡራትና ክቡራን በዚህ የአረንጓዴ ልማት ንቅናቄ ላይ ተገኝቼ
አጭር መልእክት እንዳስተላልፍ ድልት ስለሰጠኝ በቅድሚያ አመሰግናለሁ። በእኔ እይታ እስካሁን ካየኋቸው እርምጃዎች ሁሉ በአካባቢ እንክብካቤ መስክ የተለየ ነው። የተለየ የሚያደርገውም አራት ምክንያቶች አሉ። ከዚህ ቀደም ብናደርገው የአካባቢ እንክብካቤ ስራ አንዷን እንቅስቃሴ አንድ ወረዳ ሌላዋን ፕሮጀክት ሌላ ወረዳ እርስ በርሳቸው የማይገጣጠሙ ነበሩ። ይሄ ግን 26 ወረዳዎችን ያቀፈ ወደ 10000 የአርሶ አደር ማህበረሰቦችን የርሻ ማሳ ያገናኘ ትልቅ እንቅስቃሴ ነው። ሁለተኛው ተዋናዮቹ መንግስት የልማት ማህበር በአካባቢው ካሉት ማህበረሰቦች ጋር አንድ ራዕይ ደርሶ ወደ አንድ ዓላማ መሄድበት ማድረጉ ነው። ሶስተኛው እንደ ወትሮ አይነት አካሄድ አይደለም። ከዚህ በፊት የአካባቢ እንክብካቤ ስራ የታክስ ከፋይ ገንዘብ የሚወስድ የእርዳታ ሰጪ ገንዘብ የሚወስድ ነበር። አሁን ግን በእርዳታ ጀማሪነት ከእርዳታ ውጭ የሚሄድ አዲስ ስራ የሚፈጥር አዲስ ገቢ የሚፈጥር ስለዚህ የድህነት ማጥፊያ መሳሪያ ሆኖ ነው ያለው። እጅግ አፕሮፕሪየት የሆነው ለዚህ ነው። ይሄ ፕሮጀክት ከባድ ነው። ዲዛይን ከማቀድ አንስቶ እስከ መተግበር ድረስ ከባድ ነው። ነገር ግን ሊሳካ የሚቻል ነው። ሊሳካ እንደሚችል እኔ እርግጠኛ ነኝ። ምክንያቱም የለበስነው ሸሚዝ ጠንካራ አንድነት ነው የሚለው። የሁሉ ነገር መሰረቱ ጠንካራ አንድነት ነው። በምሳሌ ላስረዳ። ይሄ ጥንካሬ በሰዎች ብቻ ሳይሆን በተፈጥሮም አለ። ብቻውን ከሆነ ይደርቃል፣ አቧራ ይሆናል፣ ንፋስ ይጠርገዋል፣ ውሃም ይጠርገዋል። ውሃም ለብቻው ቆሻሻ ተሸካሚ ነው የሚሆነው፣ ጉድፍ ተሸካሚ ነው የሚሆነው፣ ድንጋይም እንደዚሁ እንቅፋት ነው የሚሆነው። ነገር ግን አፈር ከውሃ ጋር ሆኖ ጭቃ ሲሆን ድንጋይን አብሮ ሲጨምር ታላቅ ግንብ ትልቅ አጥር ይፈጥራል። ይህም የእናንተ አንድነት መንግስት፣ የጉራጌ ልማት ማህበር፣ ህዝቡ፣ ነገ ከነገ ወዲያ የምትፈጥሯቸው አረንጓዴ ኢንተርፕራይዞች አንድ ላይ ሆናችሁ የሀብት ግንብ የሀብት አጥር ትሰራላችሁ። ይህ ደግሞ ድህነትን ማባረሪያ ተመልሶም እንዳይመጣ ማስቀሪያ ይሆናል። Congratulations to the people of Gurage, to the people of Ethiopia, to the people of the whole world for this very important initiative. I feel very proud and honored to be here today together with you. You want to translate? Yeah. and I'm very happy to be here together with you. Betam betam gobas nacho. And I'm looking very much forward to come back in a few years to see the results in this area. I wish you all the best with the program. እንዲሁም ከከተማ የመጣችሁ ባለሀብቶች ሁላችሁም ለዚህ ፕሮግራም ይህን ያህል ክብደት ሰጥታችሁ በመምጣታችሁ በመንግስት በራሴ በብሔረሰቡ ስም መልካም ምኞቴን መግለጽ እፈልጋለሁ። እንኳን ደህና መጣችሁ ማለት እፈልጋለሁ። ያለኝንም አክብሮት መግለጽ እፈልጋለሁ። ይሄ ልማት አርሶ አደሩ ዛሬ ሊያልፈው የሚችል ልማት ነው። ይሄ አካባቢ ለማገዶ የምትጠቀምበት እንጨት ዛፍ በተወሰነ ደረጃ ቢሆን ቁጥቋጦ ያለበት ነው። ይሄ ቁጥቋጦ መከበር መጠበቅ አለበት። ለግጦሽ የምትጠቀምበት መሬት እንደነበረ የሚታወቅ ነው። እነዚህ ችግኞች ይህ ሁሉ ህብረተሰብ ከተለያየ ቦታ መጥቶ የተከለው ችግኝ የሚያድግ ከሆነ እንስሳቶቹ ከዚህ አካባቢ መጠበቅ ይኖርባቸዋል። ስለዚህ አርሶ አደሩ ይህንን እንክብካቤ ሲያደርግ ለመጠጥ ለመስኖ የሚሆኑ የሚሆንለት
ውሃን ያገኝ የሚችልበት ሁኔታ ይፈጠራል። በትንሽ ጊዜ በኋላ አርሶ አደሩ በቀጥታ የራሱ ጥቅም ያገኝበት ሁኔታ ይፈጠራል። ከዛም አልፎ ይሄ ፕሮግራም በጉራጌ ዞን ያሉ ወረዳዎች አንዱን ወረዳ ከሌላ ወረዳ የሚያስተሳስር፣ በደቡብ ክልል ያሉ ዞኖች አንዱን ዞን ከሌላ የሚያስተሳስር፣ በአገር አቀፍ ደረጃ የደቡብ ክልልና የኦሮሚያ ክልልን የሚያስተሳስር ትልቅ ፕሮግራም ነው። ይሄ ፕሮግራም አጭር ጊዜ አንሳር አርሶ አደሩ በማገዶም በውሃም በቀጥታ የሚጠቀምበት፣ በዘላቂነት ደግሞ ከዓለም ሕዝብም ግብረ መልስ የሚያገኝበት፣ ይሄ ደን ከለማ በአግባቡ ከለማ በዓለም ደረጃ የተቋቋሙ እንደነዚህ አይነት እንቅስቃሴዎችን የሚደግፉ ድርጅቶች አሉ። እነዚህ ድርጅቶች ለእንደዚህ አይነት እንቅስቃሴዎች ከፍተኛ ድጋፍ ይሰጣሉ። ይሄ ድጋፍ አርሶ አደሩ መልሶ የተወሰነው ራሱ፣ ከዛ ባለፈም ደግሞ ልጆቹ የሚጠቀሙበት ዘላቂ የሆነ ኢንቨስትመንት እንደሆነ መገንዘብ ይኖርበታል። ከዚህ አንፃር ይሄ ፕሮግራም እንደ ድርጅት መውሰድ ይኖርብናል። አንድ ድርጅት ሁለት ሶስት ሰዎች ሆነው በጋራ ሲያቋቁሙት እነዛ ሁለት ሶስት ሰዎች ተከባብረው ተደጋግፈው ድርጅታቸው እንዳይወድቅ ቀን ከማታ ታታሪ ሆነው ይሰራሉ። አርሶ አደሩ የጋራ ሀብት ስለሆነ አንዱ ቀበሌ ከሌላው ቀበሌ፣ አንዱ ወረዳ ከሌላው ወረዳ፣ አንዱ ዞን ከሌላው ዞን፣ ክልላችን ከሌላው ክልል እንደ ሀገር ትልቅ ውጤት የሚያመጣ ስለሆነ በጋራ ሽርክና ድርጅታቸው ያቋቋሙ ግለሰቦች ድርጅታቸው እንዳይወድቅ የሚያደርጉት አይነት እንክብካቤ አርሶ አደሩ ለዚህ ፕሮግራም ልታደርግለት ይገባል። ይህ ፕሮግራም በጣም ልዩ ፕሮግራም ነው። እኔ ልዩ ስሜት ነው የተሰማኝ። የመጀመሪያ እንቅስቃሴያችን ወይም የመጀመሪያ ምዕራፍ ልለው እችላለሁኝ የጉራጌ አንድነትና ልማት ቴሌቶን ነው። በዛ ቴሌቶን ከህብረተሰባችን ጋር ለመገናኘት የሚያስችል እንቅስቃሴ አካሂደናል። በዛ ፕሮግራም አንድነታችንን ለማጠናከር የሚያስችል እንቅስቃሴ ሰርተናል። በዛ ፕሮግራም ከመላው የኢትዮጵያ ሕዝብ ጋር የሚያገናኙ ፕሮግራሞች ሰርተናል፣ ድጋፍም አግኝተናል። ያ ፕሮግራም ዛሬ ወደ ስራ እየተተረጎመ ውጤት እያስመዘገበ ነው የሚገኘው። ይሄ የዛሬው ፕሮግራም ለእኔ ሁለተኛ ምዕራፍ፣ ቀጣይ ምዕራፍ ጠንካራ አንድነት በዘላቂ አረንጓዴ ልማት ብለን የተነሳንበት ሲሆን ይህ እንቅስቃሴ በእውነቱ ለመላው የኢትዮጵያ ሕዝብ በመሳሌነት ሊታይ የሚገባ ነው። በዛሬው ዕለት የተደረገው ስራ የተወሰደው እርምጃ እጅግ የሚያኮራ ነው። ከተሜው ባላገር የሚገኘውን ባለቤቱን ማለት ገበሬውን ባለቤቱን በተለይ የሚያንቀሳቅስ የሚደግፍ ስራ ነው የሰራው። የባላገሩ ገበሬ ወይም ሀገር የሀገሬው ህብረተሰብ፣ ወጣቱ፣ ሽማግሌው፣ እንዲሁም ሴቶች፣ በጠቅላላው የሀገሬው ህብረተሰብ ይህንን ዛሬ የተጀመረውን ስራ ወደ ውጤት መሸጋገር አለፍኝነት ስላለባችሁ እጅግ በጣም በጥንቃቄ የሚታሰብበት ነው። የእኔ ስሜት በቀላሉ በቃላት የሚጠቀስ ስሜት አይደለም። እጅግ በጣም የኮራሁበት ነው። እጅግ በጣም የተደሰትኩበት ነው። ግን ደስታ ብቻውን አይበቃም። ይሄ እንቅስቃሴ የአንድ ጊዜ እንቅስቃሴ ሳይሆን ዘላቂ እንቅስቃሴ ይሆናል። ዘላቂነቱ የህብረተሰቡን የዕለት ተዕለት ገቢ ለማሻሻል የሚያስችል፣ የህብረተሰቡን የስራ ባህል የሚለውጥ፣ የህብረተሰቡን ገቢ የሚያሻሽል ስለሆነ የሁላችንም ኃላፊነት የሚሆነው ይህንን እንቅስቃሴ በከፍተኛ ደረጃ በጥንካሬ የምናራምደው ይሆናል ብዬ ነው የማምነው። ስለዚህ ብዙ መናገሩ አስፈላጊ ስለማይመስለኝ በአሁኑ ወቅት
ለዚህ እንቅስቃሴ ለዚህ ለዛሬ ውጤት አስተዋጽኦ ያደረጋችሁ ሁሉ በተለይም የአዲስ አበባ ከተማ ተወላጆች ያገሬው ህዝብ የመንግስት አካላት እጅግ በጣም ላመሰግን ወዳለሁ። ዋናው ነው ዛሬ እንዳየሁት የተከላ ስራ ሲሰራ ጥሩ ስራ ተሰርቷል። ግን መልሰን የተተከለውን አትክልት እንደገና መልሰን መቆም ጎብኝት ያለብን ይመስለኛል። በፍጥነት በጉጉት የሰራ ነው ስለሆነ በባለሙያ ተገምግሞ በተሻለ ሁኔታ በበለጠ እንዲስተካከል መደረግ ይኖርበታል። ያው እንክብካቤው ደግሞ በአካባቢው ህዝብ ብቻ ሳይሆን መላው የጉራጌ ልማት ደጋፊዎች በዚህ ጉዳይ ላይ ዘላቂ በሆነ መንገድ እንደሚተባበሩ አምናለሁ። እንዲተባበሩም ጥሪ ያቀርባለሁ። አመሰግናለሁ። ኃላፊዎች፣ ጉራን የጉራጌ ልማትና ባህል ቦርድ አመራር አባላት፣ የተከበራችሁ የደቡብ ብሔር ብሔረሰቦች ክልል መንግስት ከፍተኛ የስራ ኃላፊዎች፣ የተከበራችሁ የጉራጌ ተወላጅ የኪነ ጥበብ ባለሙያዎች፣ አርቲስቶች፣ አትሌቶች፣ የተከበራችሁ የጉራጌ ዞንና የሞራ ክልል ወረዳ አመራር አካላት፣ የተከበራችሁ በአዲስ አበባ ክፍለ ከተማ ያላችሁ የጉራጌ ብሔረሰብ ተወላጆች፣ ባለ ሀብቶች፣ የተከበራችሁ ፕሮግራሙ ተሳታፊዎች፣ ክቡራንና ክቡራት፣ በመጀመሪያ የምድራችን የወቅታዊ አብይ ትኩረት በሆነው የዓለም ሙቀት መቀነስና ለአሁኑና ለቀጣይ ትውልድ ምቹ የመኖሪያ አካባቢ የመፍጠር አጀንዳ ለማሳካት ባለ ድርሻ አካል በመሆንና ያገባኛል የኔ ጉዳይ ነው በሚል በተቆርቋሪነት ስሜት ከተለያዩ የሀገራችን ከተሞች ወደ ጉራጌ ዞን ሰንሰለታማ ዘቢደር ተራራ ወደ ሆነው ሞራ ክልል ወረዳ አንዝሬ ቀበሌ የጉራጌ ዞን አስተዳደር ግብርና መምሪያና የጉራጌ ልማት ማህበር ጠንካራ አንድነት ለዘላቂ አረንጓዴ ኢኮኖሚ ልማት በሚል መሪ ቃል በጋራ ባዘጋጁት የችግኝ ተከላ ይፋ ማድረጊያ የመጀመሪያ ምዕራፍ ፕሮግራም ለመሳተፍ እንኳን በሰላም መጣችሁ ለማለት እወዳለሁ። ዘመናት ሲማቅቡ ከነበሩበት አስከፊ ችግር ወጥተው በዞቿ ተሳትፎ ልማት፣ ሰላም፣ ዴሞክራሲ እውን ለማድረግ በልማታዊ መንግስታችንና በደኢህዴን ኢህአዴግ መሪነት መንቀሳቀስ አበረታቸውንም ውጤቶች የተመዘገቡ ሲሆን በሀገራችን ታሪክ ለመጀመሪያ ጊዜ ለዘጠኝ ተከታታይ ዓመታት ባለ ሁለት ዲጂት የኢኮኖሚ እድገት ያስመዘገብን ሲሆን ከመቼውም ጊዜ በሚበልጥ ሁኔታ ህዝቦቿ በልማት፣ በሰላም፣ በዲሞክራሲ ግንባታ ተሳታፊና ተጠቃሚ መሆናቸው ዓለም አቀፍ ሚዲያዎች ጭምር ያረጋገጡት ተጨባጭ እውነታ ነው። የጉራጌ ዞን ያለው ተፈጥሯዊ አቀማመጥ ከረቅ ወይና ደጋ እስከ እርጥብ ደጋና ውጭ ሰፊውን የሀገራችን ክፍል በሚሸፍን የግቤና የብላቴ ሁለት ግዙፍ ተፋሰሶች መካከል የሚገኝና ከባህር ወለል በላይ ከ980 ሜትር እስከ 3500 ሜትር ከፍታ ያለው ከ800 ሚሊ ሜትር እስከ 1400 ሚሊ ሜትር ድረስ አመታዊ ዝናብ ያለው ሲሆን እስከ ቅርብ ጊዜ አመታት ድረስ በዞኑ የተጠናከረ የተፈጥሮ ሀብት ልማትና ጥበቃ ስራ በበቂ ባለመሰራቱ የደንና የአፈር ሀብታችን የተመናመነበት ሁኔታ ላይ የሚገኝ ሲሆን አደጋውን መከላከል